በኢየሱስ ጭራሽ ተያይዘው ነው እየመጡ ያሉት። እንግዲህ መናገር አልችልም እኔ ከዚህ ሰላም ሰላም በእንጂ ሰላም እንዴት ነህ? ናፍቀሽኝ ነበር በጣም። እንዴት ነሽ? ሰላም እንዴት ነሽ? ሰላም አለ እግዚአብሔር ይመስገን አለው ይመስገን። ግራ መንገድ ተገናኝታችሁ ነው ወይስ? አይደለም አብረን የመጣነው አስበንበት። እንዴት ነሽ? እኔ ደህና ነኝ። ሰላም አይ አንቺን ነው የቀጠርኩት ብዬ ነው አንቺ ጋር ተደዋወልኩት ብዬ ነው። ነግራኛለች። ከዚህ በኋላ ግን እሷን ስጠሪያት ነው ያለሁኝ። እኔን ስጠሪኝ ደግሞ እሷ አለች። የትም ቦታ ተለያይተን መሄድም መውጣትም መግባትም አንችልም። ስለዚህ ከዚህ በኋላ ሁለታችን አንድ ላይ ነን ማለት ነው። እሷ ስትፈልጋት አንድ ላይ ነን የምንመጣው ማለት ነው። አይመስልሽም? ደግሞ እኮ የሚገርመው ነገር በየቦታው የምትገልጽልኝ ነገር አብርሽ ወላሂ ምን አለ መሰለሽ አንቺን ሲያዩ ደስ ይላቸዋል። የሚናደዱ ሰዎች አሉ እንጂ ኧረ የሚናደዱ አይደለም፣ ደስ ነው የሚላቸው። ኧረ እየተደሰቱ እያየን ስላገኘንሽ ምናምን ደስ ብሎናል። ኦኬ አይ እንትን ብሎብኝ ነው አልፍ ምን ብሎብሽ ነው? ወይ የጠራሽኝ ለምንድን ነበረ? ሜቢ አንዴ ቁም ነገሩን እንግባና እኛ ስራ ስላለን ማለት ነው። የሆነ ስራ አለና ቶሎ ነግረሻል። ኦፍኮርስ ስራውማ ይኸው ጀምራችሁታል ማለት ሰው ፊት እንኳን ሪስፔክት ይኖራችሁ። ኤኒዌይስ አያገባኝም ስለእናንተ። አይ የምንሄድበት ስላለ የጠራሽበትን አላማ ነገር ይዘንና ካልሆነ ደግሞ ይዘናት እንሄዳለን። እራት ግብዣው ላይ አይደል? ዛሬ ጣትሽ ምን የሚያምረው በይዘው በጣም ነው ጣት የሚያምረው። ጌታ ነው የምር ያምራል ጣትሽ። አምርት ነው በጣም ነው የሚያምረው እንጂ የሩታን ስላላየኸው ነው። አይ ማወዳደሩ ምን አመጣው? እያወራን ያለን እኮ የሚላጅ ነው እንዴ? አያምርም? ግን እውነት ያሳያችሁ ለካሜራ ራስ እንዴት ደስ እንደሚል በጣም ቅድም እኮ ሰላም ስትልሽ ልታሳይ ትሞክራለች። እንዲህ ነገር እኮ እያለችሽ ነበር። አንቺን ብያታለሁ። ልሰፋት አይገባትም ነው እንጂ ቶሎ ልታይሻለች መሰለኝ። ሜሪ ምን ነበረ? ሜሪ አምሮብሻል ዛሬ። ዋው አራራራ እዛው እንደጀመርክ አብርሽ። አይ ውበቱ ደፍቶብሻል ዛሬ ልልሽ ፈልጌ ነው። አይ አንገት ተሳስተሃል ልልህ ፈልጌ ነው። አንገት ሳይሆን እኮ ፀጉርም አንገትም ተሳስተሃል። ችግር የለውም። እኔ ስለማድነቁም ከሆነ አመሰግናለሁ። ግን አብርሽ አንዴ ሳላውራት አይ እኔ ያለሱ ያለ እኔ የምንቀሳቀስበት ምንም ምክንያት እንዴት አይሽ እንዴ? አናምርም እንዴ? አብርሽ ወደ ራስ ተመለስ። የምታደርገው ነገር ለራስ ፌር አይደለም እኮ። አናምርም ወይ? ይሄን መካድ ይቻላል? ይቻላል። ይሄን መካድ እናምራለን። ብዙ ሰዎች ናቸው የመሰከሩለት። ቆርጠዋለሽ? አይቆርጠውም እንዴ? ለምን ቆርጠው? ስለማልፈልግ ነው። ይሄ የራሴ መብት እኮ ነው አይደል? ካሜራ ይዘህ ለምታወራው ነገር አንተ ነህ መብት፣ በአንተ መብት ነው። አንደኛ ነገር ለኦዲየንስ የሚመጥን ነገር ብታደርጉ ደስ ይላል። በጣም የሚደብር ነገር ነው የምታደርጉት። ፍቅረኛም ሆኑ ባለትዳር በጣም ነው የሚደብረው። ስለሚደብር ነው። አንቺ ደግሞ የሴት ክብር ይኖርሽ። አንቺ ክብር ይኖርሽ። እኔ በትዕግስት ነው ያወራኋቸው። አሁን እንደዚህ አይነት ነገር ልሰማ አይደለም የመጣሁት። በዚህ አጋጣሚ በጣም ነው የምታስጠዩ። ሳልነግርሽ አላልሽም። በጣም ነው የምታስጠዩ። እሱ ግን አምራለሁ። ቆንጆ ናት። በቂ ነው በቃ። እኔ በአንተ አልፈርድም። ቢኮዝ እንጀት ያለች ቆንጆ ናት። በጣም ኧረ አይንሽ ይጥፋ በእናትሽ። አንቺን በልቶ በቃር የሚያብድ ቡዳ የለም ሲጀመር። አይባልም። ኧረ በእናትሽ አይኔ ጠፍቶ አፍንጫዬ ተቆርጦ ራሱ ቆንጆ ነኝ።